ይኖር ይሆን? እንጃ ከኬጂ ጀምሮ በሁሉም ደረጃ በሁሉም ትምርቶች የጋላክሲን ያክል አጋዥ መጽሐፍቶች እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከመጣዱ የሚያጠግብ መጽሐፍም ከሽፋኑ አይታችሁ መኑ። መጽሐፍቱ ሽፋን ላይ አመተ ምህረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀንጽፈን ለንግድሽ ቅድምድም ከዓለም አቀፉ ስታንዳርድ አንወርድም። ማስረጃው ጋላክሲ ምስክሩ ኮሜት። በጥንቃቄ እንጂ አንሰራም በስሜት። የኮሜት ቡክ ሲሪስ ልጁ አጠገብ ካለ ብሻለ ቢጠራ ከበደኝ ቀለለ። ለምን ከተባለ ይህ ትልቅ ተቋም ነው። ኮንግራ ተማሪ ፓወርም የኛ ነው። ሜሪት ዲክሽነሪ ዝናውን ጠብቆ ገበያውን መሪ። እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ ጭንቀት ገደል ገባ። ይህ አርማ ከሌለ የአስቴር ነጋ አይደለም። አስቴር ነጋ አሳታሚ። ምራፍ ሁለት ተጀምሯል። ክፍልፋዎችና አራቱ መሰረታዊ ስሌቶች ናቸው። ዛሬ ሁለተኛ ክፍለ ጊዜያችን ነው። በዚህ በሁለተኛ ክፍለ ጊዜያችን ባለፈው የጀመርነው ክፍልፋዎች ምንድን ናቸው የሚለውን ነው የምንቀጥለው። እንዴት ነው ክፍልፋዎችን ለማየት? መጀመሪያ ስለ ሙሉ ነገር እናስባለን። አንድ ሙሉ ነገር፣ ሁለት እኩል ቦታ። እኩል ቦታ የሚለውን ማስተዋል አለባቸው። አንድ ሙሉ ነገር ሁለት እኩል ቦታ ወይም ከሁለት በላይ የሆኑ እኩል ቦታዎች ሲከፈል እያንዳንዱ ክፍል ወይም እያንዳንዱ ቁራጭ ምን ይባላል? ክፍልፋይ ይባላል። ስለዚህ ስለ ክፍልፋይ ስናስብ ስለ ሙሉ ነገር እናስባለን እና ያ ሙሉ ነገር ስንት እኩል ቦታዎች እንደተከፈለ ወይም ስንት እኩል ቁራጮች እንዳሉ ነው የምናየው። እንግዲህ ወደ ዕለቱ ክፍለ ጊዜ ለመሄድ መጀመሪያ በምዕራፍ ሁለት መጀመሪያ ላይ የወሰድኑ መልመጃ አለ። እንግዲህ የመልመጃውን መልስ በፍጥነት እናያለን። መልሳችሁን ታረማላችሁ። ምን ያህል እንደገባችሁ እራሳችሁን ታያላችሁ ማለት ነው። እሺ፣ እንዲሆን መልሶቹ ነው ምንም መልሶቹ ላይ እንግዲህ ብዙዎቻችሁ ሙሉ ለሙሉ እንደምታገኙ እርግጠኛ ነኝ። አሁን የዛሬውን ክፍል እንግዲህ ሞቅ አድርገን ለመጀመር ክፍልፋዎችን በቁጥጥር ስር ለማዋል መጀመሪያ እንደተለመደው የልምምድ ጥያቄዎች እንሰራለን። እነዚህ የልምምድ ጥያቄዎች የሚያተኩሩት ምንድን ነው?
አንድን ክፍልፋይ እንዴት አርገን እንደምናስቀምጥ ነው። ክፍልፋዩን እንዴት አርገን እንደምንሰይም ነው። እንግዲህ ምንድነው የምናየው? መጀመሪያ ስለ ክፍልፋዩ ስናይ አሁን አንድ ሙሉ ነገር እንወስዳለን። ይሄ አንድ ሙሉ ነገር እንለዋለን። አሁን ይሄ ሙሉ ነገር ሶስት እኩል ቦታ ተከፈለ። ይህ አንድ ሙሉ ነገር ነው። ይህ ሙሉ ነገር ሶስት እኩል ቦታ ከተከፈለ በኋላ ከሶስት ውስጥ አንዱን ወሰድን። ከሶስት ውስጥ እኛ አንዱን ወሰድን። አሁን ይህ የተከፈለው ክፍል ማለት ምንድን ያደረግነው? በደንብ አስተውሉ። አንድ ሙሉ ነገር ሶስት እኩል ቦታ ከተከፈለ በኋላ ከሶስት ውስጥ የወሰድነው ወይም የተከፈለው አንዱ ክፍል ነው። የወሰድነው አንዱ ክፍል ነው። ይህን የተከፈለውን ክፍል በክፍልፋይ ግለጹ ለማለት ሁልጊዜ ክፍልፋዩን ስትጽፉ ምን እንደምታደርጉት የመጀመሪያ ነገር ምን እንደምታደርጉት ስንት እኩል ቦታ ተከፈለ? ይህ አንድ ሙሉ ነገር ስንት እኩል ቦታ ተከፈለ? ሶስት እኩል ቦታ ተከፈለ። ከሶስት ስትጽፉታላችሁ ከሶስት ውስጥ የቀባነው ወይ ደግሞ የወሰድነው ለምሳሌ ይህ አንድ ረጅም ዳቦ ሆነና ይህ ዳቦ ሶስት እኩል ቦታ ከተከፈለ በኋላ እዚህ ጋር ያለውን ከወሰድን የወሰድነው ከሶስቱ እኩል ነገሮች ውስጥ አንዱ ነው። አሁን ይህ ክፍልፋይ የተከፈለውን ክፍል በክፍልፋይ ሲገለጽ አንድ ሶስተኛ ነው። ለባለፈው ክፍለ ጊዜ ይህ አንድ ሶስተኛ ልዩ ስም ሰጥተን ነበር። ምንድነው? ሲሶ ነው። አንድ ነገር ሁለት እኩል ቦታ ሲከፈል እያንዳንዱ አንድ ሁለተኛ ወይ ደግሞ ግማሽ እንደሚባል፣ አንድ ነገር አራት እኩል ቦታ ሲከፈል እያንዳንዱ ምን ይባላል? አንድ ሙሉ ነገር አራት እኩል ቦታ ከተከፈለ እያንዳንዱ ክፍል ሩብ ወይ ደግሞ አንድ አራተኛ እንደሚባል ባለፈው አይተናል። የዛሬው ልምምድ ጥያቄዎች የሚያተኩሩት በእነዚህ ላይ ነው። እና ሁላችሁም እያያችሁ የተከፈለው ክፍል በክፍልፋይ ትሰይማላችሁ። አብረን እንስራስተ። እሺ፣ እንግዲህ በሁለተኛው ላይ እንግዲህ የመጀመሪያውን አብረን ሰርተናል። አንድ ሙሉ ነገር ሶስት እኩል ቦታ ተከፍሎ ከሶስቱ አንዱ ስንወስድ አንድ ሶስተኛ ነው። ሁለተኛው ላይ እስቲ ልብ በሉ፣ አንድ ሙሉ ነገር ስንት እኩል ቦታ ተከፍሏል? ሶስት እኩል ቦታ ተከፍሏል። እና ሶስት እኩል ቦታ ከተከፈለ በኋላ ከሶስቱ ውስጥ ሁለቱ ተከፍሏል። ስለዚህ በክፍልፋይ ሲገለጽ ሁለት ሶስተኛ ነው። እሺ፣ ሐመሯ ላይ ያለውን ጥያቄ ስናይ አንድ ሙሉ ነገር ስንት እኩል ቦታ ተከፍሏል? አራት እኩል ቦታ ተከፍሏል። አሁን ከአራት ውስጥ የተከፈለው ክፍል ስንት ነው? የተከፈለው ክፍል ቁጥራችን ሶስት ነው። ስለዚህ ከአራት ውስጥ ሶስቱን ቀብተናል። ስለዚህ በክፍልፋይ ሲገለጽ ሶስት አራተኛ ነው። እሺ፣ ወደ ሁለተኛው መለማመጃ ጥያቄ ስንሄድ አሁን ደግሞ አንድ ሙሉ ነገር አምስት እኩል ቦታ ተከፍሏል። ከአምስቱ ውስጥ ስንቱ ተቀብቷል? ሁለቱ ነው። ስለዚህ የተቀባውን ክፍል በክፍልፋይ ስንገልጽ ሁለት አምስተኛ ብለን እንገልጸዋለን። ለላይ አንድ ሙሉ ነገር አምስት እኩል ቦታ ተከፍሏል። አምስት እኩል ቦታ ተከፍሎ ከአምስቱ ውስጥ ሶስቱን ወስደናል። ስለዚህ ይህ የተቀባው ክፍል በክፍልፋይ ሲገለጽ ሶስት አምስተኛ እንለዋለን። ሐመሯ ላይ አንድ ሙሉ ነገር አራት እኩል ቦታ ተከፍሏል። አራት እኩል ቦታ ከተከፈለ በኋላ ከአራቱ መካከል ስንቱ ነው የተወሰደው? ሶስቱን። ስለዚህ ይህን የተቀባውን ክፍል በክፍልፋይ ስትገልጹ ሶስት አራተኛ ብላችሁ የመጨረሻው መለማመጃ ጥያቄ ሃ ላይ አንድ ሙሉ ነገር ስንት እኩል ቦታ ተከፍሏል? አንድ ሙሉ ነገር ሰባት እኩል ቦታ ተከፍሏል። ሰባት እኩል ቦታ ከተከፈለ በኋላ ከሰባቱ ውስጥ የተቀባውን ስንት ቁጥሩት? ከሰባቱ ውስጥ የተቀቡት ስንት ናቸው? አንድ፣ ሁለት፣ ሶስት ናቸው። የተቀቡት ሶስት ናቸው። ስለዚህ የተቀባውን ክፍል በክፍልፋይ ስንገልጽ ሶስት ሰባተኛ ነው። የመጨረሻው የልምምድ ጥያቄ አንድ ሙሉ ነገር ስንት እኩል ቦታ ተከፍሏል? ሰባት እኩል ቦታ ተከፍሏል። ከሰባት ውስጥ የተቀቡት ስንት ናቸው? ከሰባት ውስጥ የተቀቡት አራቱ ናቸው። ስለዚህ
ይህ የተቀባው ክፍል በክፍል ፋይ ሲገለጽ አራት ሰባተኛ አስተውሱ። አንድ ሙሉ ነገር ሰባት ቦታ ስለተከፈለ ከስር ሰባትን እንጽፋለን። የተቀባው አራት ስለሆነ ከላይ አራትን እንጽፋለን። ስለዚህ ክፍል ፋውል ማለት ከሰባቱ ውስጥ አራቱ መቀባቱ የተቀባ መሆኑን ለማሳየት አራት ሰባተኛ ብለን በክፍል ፋይ እንገልጸዋለን። እንግዲህ አንድን ነገር እንዴት አድርገን በክፍል ፋይ እንደምንገልጽ ነው። እንግዲህ እነዚህ ነገሮች ለምንድን ነው እንደጋገማቸው? በጣም ቅልል ብሏችሁ እንዲሄድ ነው። በጣም ቅልል ብሏችሁ ነገሩን በጣም አቅልለን ለማየት እንድንችል ነው። እሺ፣ አሁን እዚህ ጋር የተከባ ክፍል አለ። እሺ፣ አንድ ሙሉ ነገር ስንት እኩል ቦታ ተከፍሏል? ይህ አንድ ሙሉ ክብ ነው። ይህ ክብ ሶስት እኩል ቦታ ተከፍሏል። ከዚህ ውስጥ የተቀባውን ክፍል በክፍል ፋይ ስንገልጽ ምን ብለን ነው? አንድ ሶስተኛ። የተቀባውን ክፍል በክፍል ፋይ ስንገልጽ አንድ ሶስተኛ ምን ማለት ነው? እዚህ ጋር አንድ ሶስተኛን ስናይ አንድ ሙሉ ነገር ስንት እኩል ቦታ ተከፍሏል? ሶስት። አንድ ሙሉ ነገር ሶስት እኩል ቦታ ተከፍሏል። ከሶስት ውስጥ የቀባነው ስንቱ ነው? ከሶስት ውስጥ የቀባነው አንዱ ነው። ስለዚህ ይህ በክፍል ፋይ ሲገለጽ አንድ ሶስተኛ ነው። አሁን ከዚህ ውስጥ አሁን ይህ ሙሉ ነገር አለ። ከዚህ ሙሉ ነገር ውስጥ ሁለቱን ልጆች በደንብ አስተውሉ። አንድ ሙሉ ነገር ስንት እኩል ቦታ ተከፍሏል? አንድ፣ ሁለት፣ ሶስት እኩል ቦታ ተከፍሏል። ከሶስት ውስጥ የተቀባው ወይ ደግሞ የወሰድነው ስንቱን ነው? የወሰድነው ሁለቱን። ስለዚህ የተቀባውን ክፍል በክፍል ፋይ ግለጹ ሲባል አንድ ሙሉ ክብ ሶስት እኩል ቦታ ተከፍሏል። ይህን ለመግለጽ ከስር ሶስት እንጽፋለን። ምን ነው ሶስት የምትገልጽልን? አንድ ሙሉ ነገር ሶስት እኩል ቦታ መከፈሉ ነው። ከሶስት ውስጥ ስንቱን ወሰድን? ደግሞ ስንቱን ቀባ ነው? ሁለቱ። ስለዚህ የተቀባው ክፍል በክፍል ፋይ ሲገለጽ ሁለት ሶስተኛ ነው። ስለዚህ እንግዲህ አንድን ነገር በሚገባ በክፍል ፋይ መግለጽ ችለናል ማለት ነው። እሺ እንግዲህ እንደምታውቁት የተለያየ ክፍል ፋዮች አይተናል። አንድ ሙሉ ነገር ሁለት እኩል ቦታ ሲከፈል እያንዳንዱ ክፍል ወይ ቁራጭ አንድ ሁለተኛ ወይ ግማሽ እንደሚባል፣ አንድ ሙሉ ነገር ሶስት እኩል ቦታ ሲከፈል እያንዳንዱ አንድ ሶስተኛ ወይ ደግሞ ሲሶ እንደሚባል፣ አንድ ሙሉ ነገር አራት እኩል ቦታ ሲከፈል እያንዳንዱ አንድ አራተኛ ወይ ሩብ እንደሚባል አይተናል። እስቲ ስታውል ስለ ክፍል ፋዮች ክፍል ፋዮችን ስሉን እያየን የተቀባውን ክፍል በክፍል ፋይ ገልጸን ነበር። እስቲ እስካሁን የሰራናቸው የጻፍናቸው ክፍል ፋዮች አንዳንዶቹን እስቲ እኔና እስቲ ምን የጋራ ነገር አላቸው? አንድ ላይ የምናያቸው ክፍል ፋዮች አንድ ሁለተኛ፣ ሁለት ሶስተኛ፣ አንድ ሶስተኛ፣ ሁለት ሶስተኛ፣ ሶስት ሰባተኛ፣ አራት አምስተኛ፣ አራት ሰባተኛ፣ ሶስት አምስተኛ፣ ሶስት አራተኛ። አሁን እዚህ ላይ የተለያዩ ክፍል ፋዮች አላቸው። ምን የጋራ ነገር አላቸው? እነዚህ ክፍል ፋዮች ምን የጋራ ነገር አላቸው ስንል እስቲ በሰማያዊ ከላይ የተጻፉትን አስተውሉ። ከላይ በሰማያዊ የተጻፉት ምንድን ናቸው? ምን አይነት ቁጥሮች ናቸው? ሙሉ ቁጥሮች ናቸው። ከስር በቀይ የተጻፉት ሁሉም ምንድን ናቸው? ሙሉ ቁጥሮች ናቸው። ሁሉም በመሀከላቸው ደግሞ በምን ተለይተዋል? በአግድም ሰረዝ ተለይቷል። ስለዚህ እንግዲህ ስለ ክፍል ፋይ ስናወራ የምናስተውለው ነገር ምን አለ? ከላይ ሙሉ ቁጥር አለ፣ ከስር ሙሉ ቁጥር አለ፣ መሀከላቸው ምን አለ? አግድም ሰረዝ አለ። ሙሉ ቁጥር፣ አግድም ሰረዝ፣ ሌላ ሙሉ ቁጥር። ግን የምታስተውሉት ጊዜ ክፍል ፋይ ስንጽፍ ከስር ያለው ሙሉ ቁጥር ዜሮ መሆን የለበትም። አስታውሱ እንግዲህ ስለ ሙሉ ቁጥሮች 36 ክፍለ ጊዜ ተምረናል። እና በዚህ በ36 ክፍለ ጊዜ ስንማር ያየናቸው የተማርነው አንዱ ነገር ምን ነበረ? በሙሉ ቁጥሮች ላይ ስሌት ነበር። ከስሌቶች መካከል ደግሞ አንዱ ማካፈል ነበር። ማካፈል ላይ በጣም ሁልጊዜ ትኩረት የምሰጠው ነገር ምንድን ነው? አካፋው ዜሮ መሆን የለበትም። ቁጥር ለዜሮ ማካፈል አይቻልም። ያንን በጣም ትኩረት ሰጠንበት የሰራነው ነገር ነው። ስለዚህ እዚህ ጋር ያያቸዋቸው ክፍል ፋዮች እዚህ ጋር የምታያቸው ክፍል ፋዮች ሁሉ ምን አላቸው?
ከላይ ሙሉ ቁጥር ነው፣ ከስር ሙሉ ቁጥር ነው። ሁለቱ ሙሉ ቁጥር በምን ተለይቷል? በአግድም ሰረዝ ተለይቷል። ስለዚህ ለክፍልፋዮች ሲጻፉ ይህን አይነት መልክ ይኖራቸዋል ማለት ነው። እስቲ ክፍልፋዮችን እንዴት እንደምንጽፍ አብረን ዋው ኮሜት ዘንድሮ ከኬጂ ጀምሮ እስከ ስድስተኛ አደገች በለኛ እነትም አደገች ኮሜት ተፈለገች አሁን የሁሉም ና ባጸደ ህፃናት የልጆውን ማስተዋል ኮሜት ያግዘዋል ወደ አንድም ሲገፉ ሁለተኛም ሲያልፉ ወደ ሶስት ሲዘሉ ለአራተኛ ክፍሉ አምስተኛም ላሉ አልፎም ስድስተኛ ከች እንግሊዘኛ ከተፍ ማትማቲክስ አካባቢ ሳይንሱ አማርኛ ራሱ ካስቴር ነካ ኮሜት በጣም ሸካ ከኮሜት ጋር ያጥሙ ሰባተኛም ሆኑ ስምንትም ደረሱ ዘጠኝ ገሰገሱ አስርም አለ 11ም ገፉ 12ም ገቡ አጋጅ ነው ከልብ በሁሉም ደረጃ ኢኮኖሚክስ ፍርጃ አማርኛው ጠጣ እንግሊዝኛው ጣ ኬሚስትሪው ፈንጂ አንተ ያለ ባዮሎጂ እግዞ ስነ ዜጋ ጂኦግራፊው አደጋ ሂሳብና ላዞረ ሂስትሪው ጠጣረ ፊዚክስ አስቸገረ ምንድነው መፍትሄው ይሄው ኮሜት ሰፕሊመንተሪ ቡክስ አወቅና ዘንድሮ በተማሪ አይምሮ ኮሜት ተጨምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ ያስቴር ነጋ አርማ መኖሩን ያስተውሉ። ይህ አርማ ከሌለም ያስቴር ነጋ አይደለም። አስቴር ነጋ ሳታሚ ሁለት ሙሉ ቁጥሮችን እንወስዳለን። ሀ የሚባል ሙሉ ቁጥር አለ፣ ለ የሚባል ሙሉ ቁጥር አለ። ሀ እና ለ ምንድን ናቸው? ሙሉ ቁጥሮች ናቸው። ሀ እና ለ ሙሉ ቁጥሮች ሆነው ለምንድነው ከዜሮ የተለየ ሙሉ ቁጥር? ስለዚህ ማንኛውንም ቁጥር በሃለ መልክ ስንጽፈው ማንኛውንም ሙሉ ቁጥር በሃለ መልክ ስንጽፈው ምን ይባላል? ክፍልፋይ ይባላል። ማንኛውንም ሙሉ ቁጥር በሃለ መልክ ስንጽፈው ሙሉ ቁጥር ይባላል። ምንድን ነው እንግዲህ ሃና ለምንድን ናቸው? አናለ ሙሉ ቁጥሮች ናቸው። ለ ከዜሮ የተለየ ሙሉ ቁጥር ነው። ስለዚህ ማንኛውም ቁጥር በሃለ መልክ ከተጻፈ ይህ ቁጥር ምን ይባላል? ክፍልፋይ ደግሞ ፍራክሽን እንላለን። እና በዚህ በክፍልፋይ ላይ የላይኛው ክፍል ልዩ ስም አለው። የክፍልፋው ይሄ የላይኛው ክፍል የክፍልፋው ላዕል ይባላል። ከስር ያለው የክፍልፋው ታች ይባላል። ስለዚህ አንድ ሙሉ ቁጥር ሀ ካለ ሌላ ሙሉ ቁጥር ለ ካለ ከዜሮ የተለየ ሙሉ ቁጥር ከሆነ ይህንን በሃለ መልክ ከጻፍነው የጻፍነው ቁጥር ክፍልፋይ ይባላል። የላይኛው የክፍልፋው ክፍል ላዕል ይባላል። የታችኛው የክፍልፋው ክፍል ታህት ይባላል። በእንግሊዝኛ የላዕል የሚለውን ኒውሜሬተር እንለዋለን፣ ታህት የሚለውን ደግሞ ዲኖሚኔተር እንለዋለን። ለአልና ታት በአንዳንድ መጽሐፍት ላይ ደግሞ ጠሪና ቆጣሪ ማለት ለአልን ጠሪ እንለዋለን፣ አንዳንዴ ታትን ቆጣሪ እንለዋለን። ብዙ ጊዜ ይሄ ብዙ ኮንፊዥን መፍጠር የለበትም። ዋና የምታስተውሉት ምንድን ነው? ከላይ ያለው ሙሉ ቁጥር ነው፣ ከስር ያለው ሙሉ ቁጥር ነው። የላይኛው ክፍልና የታችኛው ክፍል፣ የላይኛው ክፍል ላይ ብለነዋል፣ የታችኛው ክፍል ደግሞ ታት ብለነዋል። ስለዚህ እንግዲህ ክፍልፋዮች በዚህ መንገድ መገለጽ ይችላሉ። ሀና ለምንድን ናቸው? ሙሉ ቁጥሮች ለከዜሮ የተለየ ሙሉ ቁጥር። ስለዚህ ክፍልፋዎችን በዚህ መንገድ እንገልጻቸዋለን። እንግዲህ በክፍልፋይ ሀለ ውስጥ ሀ ምን ብለነዋል? የክፍልፋውን የላይኛውን ክፍል ላዕል ብለነዋል። የክፍልፋውን የታችኛውን ክፍል ምን ብለነዋል? ታህት ብለነዋል። ምንድን ነው የሚያሳዩ? ትዝ ይላቸዋል፣ ቅድም ከወሰናቸው ምሳሌዎች መካከል አንዱ ሁለት ሶስተኛ ነበር። ሁለት ሶስተኛ አንድ ክፍልፋይ ነው። ሁለት ሶስተኛ አንድ ክፍልፋይ ነው። ይህ ነገር የሚያሳየ ምንድን ነው? የክፍልፋው ላዕል በላይኛው ዋጋ የሚጻፈው ላዕሉ ሁለት ነው። የክፍልፋው ታህት ደግሞ ሶስት ነው። ሁለት የሚያመለክተው ምንድን ነው? ሶስትስ የሚያመለክተው ምንድን ነው? የክፍልፋው ታህት የሚያመለክተው ሙሉ ነገሩ ስንት እኩል ቦታ እንደተከፈለ ነው። ሙሉ ነገሩ ስንት እኩል ቦታ እንደተከፈለ የሚያሳየን የክፍልፋው ታህት ነው። እና በዚህ ክፍልፋይ ላይ አንድ ሙሉ ነገር ሶስት እኩል ቦታ እንደተከፈለ ስናይ ከሶስት ውስጥ ደግሞ ሁለት መወሰዱ ነው። የክፍልፋውን መጠን ነው። የክፍልፋው ላዕል ወይ ደግሞ የክፍልፋው የላይኛው ክፍል የሚያሳየን የክፍልፋውን መጠን ነው። ትንሽ ነው ትልቅ ነው የሚለው መጠኑን የሚያሳየን ሌላኛው ነው። የስረኛው የሚያሳየን ሙሉ ነገሩ ስንት እኩል ቦታ እንደተከፈለ ነው። እንግዲህ ሙሉ ነገሩ ሶስት እኩል ቦታ ተከፍሎ ሁለቱን ከወሰድን ሁለት ሶስተኛ ይባላል። ሙሉ ነገሩ ሶስት እኩል ቦታ ተከፍሎ ከሶስቱ አንዱን ከወሰድን አንድ ሶስተኛ። ስለዚህ አሁን አንድና ሁለት የሚያሳዩት
የክፍልፋውን መጠን ነው። የክፍልፋውን መጠን ነው። ሶስት የሚያሳየው ክፍልፋው ስንት እኩል ቦታ እንደተከፈለ ነው። ስለዚህ ቢላውን ለእነዚህ ክፍልፋዎች ሁለት ለአንድ ነው፣ ሶስት ታል ነው። ለዚህኛ ክፍልፋይ አንድ ለአንድ ነው፣ ሶስት ደግሞ ታል ነው። አሁን በመቀጠል እስቲ እነዚህን ቃላቶች እንድንለማመድ አንድ ምሳሌ ነው። ያውን ይህ አንድ ሬክታንግል ነው። ስንት እኩል ቦታ ተከፍሏል? ይህ ሬክታንግል 1 2 3 4 እኩል ቦታ ተከፍሏል። እያንዳንዱ ክፍልፋይ ምን ይባላል ማለት አሁን ይህ ሬክታንግል 4 እኩል ቦታ ከተከፈለ ከአራቱ ኤኛውን ብንወስድ አሁን አንድ ሬክታንግል 4 እኩል ቦታ ተከፍሏል። ከአራቱ መካከል የተከፈለው አንድ ነው። ይቺ የተቀባችው ክፍል ምን ትባላለች? ይቺ የተቀባችው ክፍል 1 አራተኛ ወይ ደግሞ ሩብ ወይ ደግሞ በእንግሊዝኛ ኳርተር ነው። ስለዚህ ይህ የተቀባው ክፍል የክፍል የሬክታንግሉ 1 አራተኛ ነው። 1 ሩብ ነው። 1 ሩብ እንለዋለን። የምንቀባው ሁለቱን ክፍል ቢሆን ኖሮ አሁን እዚህ ጋር ሁለቱን ክፍል ቀብተናል። ይህ የተቀባው የክፍልፋው ክፍል ይህ የተቀባው የክፍልፋው ክፍል ምንድነው? የተቀባው የክፍልፋው ክፍል እንግዲህ አንድ ሙሉ ነገር ስንት እኩል ቦታ ተቀብሏል? አንድ ሙሉ ነገር 4 እኩል ቦታ ተቀብሏል። ከአራቱ መካከል ሁለቱን ነውዘነው እና ይህ የተቀባው ክፍል ምን ይባላል? በክፍልፋይ ሲገለጽ 2 አራተኛ። የተቀባው ክፍል አሁን 2 አራተኛ ነው። 2 አራተኛ ማለት ሁለት ሩቦች ማለት ነው። 2 quarters እንላለን እንግዲህ። ሁለት አሁን አንድ ሙሉ ነገር 4 እኩል ቦታ ሲከፈል እያንዳንዱ አንድ ሩብ ነው ወይ ደግሞ 1 quarter እንለዋለን። አሁን ይህ ነገር 4 እኩል ቦታ ተከፍሎ ከአራቱ ሁለቱ ከወሰድን የተቀባው ክፍል በክፍልፋይ ሲገለጽ 2 አራተኛ። 2 አራተኛ ማለት 2 quarters ማለት ነው፣ ሁለት ሩቦች ማለት ነው። ይሄ በተለይ ወደሚቀጥለው ክፍል ስንሄድ ይሄ በጣም ያገለግለናል። 1 አራተኛ ማለት 1 ሩብ ነው። 2 አራተኛ ማለት 2 ሩብ ነው። አሁን ደግሞ 3 ሩብ ብንገባው እስቲ አስተውሉ። 1 ክፍል 1 ሬክታንግል አለ። ይህ ሬክታንግል ከአራት ውስጥ 3ቱ ቢቀባ 3ቱ ቢቀባ ይህ የተቀባው ክፍል ምን ይባላል? አሁን የተቀባው ክፍል 3 አራተኛ ይባላል። አንድ ሙሉ ነገር 4 እኩል ቦታ ከተከፈለ እና ከአራቱ ውስጥ 3ቱ ከተወሰደ የተቀባው ክፍል 3 አራተኛ ወይ ደግሞ 3 ሩቦች እንላለን። 3 አራተኛ ወይ ደግሞ 3 ሩቦች እንላለን። እሺ የተቀባው 4 ውስጥ ቢሆን ማለት ከአራቱ ሩቦች ውስጥ 4ቱን ከተቀበሉ ይህ ሲገለጽ ምን ይባላል? 4 አራተኛ። ይሄን 4 አራተኛ ማለት ምንድነው? በደንብ አስተውሉ። 4 አራተኛ ማለት ሙሉ ማለት ነው። አሁን ከአራቱ ክፍሎች ውስጥ 4ቱን ወስደናል። 4 quarters ነው። 4 ሩቦች ነው። 4 ሩቦች ማለት አንድ ሙሉ ወይም whole fraction ይባላል። whole fraction ወይ ደግሞ አንድ ሙሉ ነው። ስለዚህ 1 አራተኛ 2 አራተኛ 3 አራተኛ 4 አራተኛ ምን እንደሚመስል በቀላሉ ማየት ይችላል ማለት ነው። እንግዲህ 3 አራተኛ ስንል እዚህ ጋር ነው 3 ሩቦች ማለት ነው። 2 አራተኛ ስንል እዚህ ጋር እና ቆማለው 2 ሩቦች ማለት ነው። እሺ ይሄ ግን ሰራኑ ነገር በደንብ አስተውሉ። አንድ ሙሉ ነገር 4 እኩል ቦታ ተከፈለ። 4 እኩል ቦታ ከተከፈለ ከአራቱ አንዱ ከተቀባ ይምን ይባላል? 1 አራተኛ ወይ ደግሞ 1 ሩብ ይባላል። ከአራቱ ነገር ሁለቱ ከተቀባ ምን ይባላል? 2 አራተኛ ወይ ደግሞ 2 ሩብ 2 quarters ይባላል። ከአራቱ ነገር 3ቱ ከተቀባ አንድ ሙሉ ነገር 4 እኩል ቦታ ተከፈለ ከአራቱ 3ቱን ከወሰድን ምን ይባላል? 3 አራተኛ ወይ ደግሞ 3 ሩቦች 3 quarters ማለት ነው። አንድ ሙሉ ነገር 4 እኩል ቦታ ላይ ተከፍሎ ከአራቱ 4ቱን ከተወሰዱ ምንድነው?
አራት ሩቦች ባላ ይደሞ ሙሉ ማለት ነው ሆል ፍራክሽን ማለት ፎር ኳርተርስ ነው አንድ ሙሉ ማለት ነው እንግዲህ ነገር በደንብ ለየኔ መስለኛል ቀደም ብለን እንዳየን አንድ አራተኛ ማለት አንድ ሩብ ነው ሁለት አራተኛ ማለት ሁለት ሩብ ነው ሶስት አራተኛ ማለት ሶስት ሩብ ነው አራት አራተኛ ማለት አራት ሩብ ነው ሆነ አምስት አራተኛ ማለት አምስት ሩቦች ደግሞ ፋይቭ ኳርተርስ ነው ማለት አምስት ሩቦች እንዴት ነው እንደምንዳሳይ ይህ ሙሉ ነገር አራት ሩቦታ ሲከፈል ያንዳንዱ ምንድነው አንድ አራተኛ ነው ኳርተር ነው አንድ አራተኛ ነው ስለዚህ አምስት አራተኛ ለማሳየት እዚህ ላይ ነው እዚጋ አንድ አራተኛ አለ እዚጋ አንድ አራተኛ አለ እዚጋ አንድ አራተኛ አለ እዚጋ አንድ አራተኛ አለ ስንት ሩቦች ቆጠረ አንድ ሁለት ሶስት አራት ሩቦች ግን እንድንዳሳይ የተፈለገው አምስት ሩብ ነው ስለዚህ ሌላ ሙሉ ነገር ያስፈልገናል ማለት ነው አንድ እንግዲህ አንድ ሙሉ ነገር ላይ አራት ሩቦች አገኘን እንድናሳይ የተፈለገው አምስት አራተኛ ስለሆነ አሁን በቀባት ያለብን ይሄ አንድ አራተኛ ይሄም አንድ አራተኛ ነው ይሄም አንድ አራተኛ ነው ይሄም አንድ አራተኛ ነው ስለዚህ አምስት አራተኛ ለማሳየት ይሄኛውን ሩብ እንቀባለን ማለት ነው ስለዚህ አሁን ይህ አምስት አራተኛ ለማሳየት ከአንድ በላይ ሙሉ ነገሮች ያስፈልጉናል ማለት ነው ከአንድ በላይ ሙሉ ነገሮች ያስፈልጉናል ያው አምስት አራተኛ ማለት ምን ማለት ነው አምስት ሩቦች ነው እና አምስት አራተኛ ለማሳየት ሁልጊዜ ምን ጀምረው ከታቱ ነው አምስት አራተኛ ለማሳየት አንድ ሙሉ ነገር አራት ሩቦታ በከፈል አለበት አንድ ሙሉ ነገር አራት ሩቦታ በከፈል አለበት አራት ሩቦታ ከተከፈለ በኋላ ከአራት ከተከፋፈሉት ክፍልፋዮች ስንት ሩቦች እንፈልጋለን አምስት ሩቦች እንፈልጋለን እንዴ በአንድ ሙሉ ነገር ላይ አራት ሩብ ነው ማሳየት የምንፈልገው ስለዚህ አምስተኛው ሩብ ለማግኘት ይሄን ተከማለን ይሄ ግዴ ለሚቀጥለው ክፍል በጣም ጥሩ መነሻ ነው የሚሆነው አሁን ግን በደንብ ይዛችሁት እንድታፈሉ የምፈልገው አምስት አራተኛ የተባለውን ክፍልፋይ እንዴት በስል መግለጽ እንደምንችል እሺ እንግዲህ አሁን እዚህ ጋር ሁለት የተለያዩ ክፍልፋዮች ማየት ነው የፈለግነው እንግዲህ ክፍልፋይ ሲባል ምንድነው ለና ክፍልፋዮች ማለት በሃለ መልክ መጻፍ የሚችሉ ናቸው ማለት ክፍልፋዮች እንግዲህ በሃለ መልክ መጻፍ ይችላሉ ሀ ሙሉ ቁጥር ነው ለ ሙሉ ቁጥር ነው ለደሞ ምን መሆን የለበትም ለ ዜሮ መሆን የለበትም ስለዚህ ክፍልፋዮች በዚህ መልኩ መጻፍ ይችላሉ የክፍልፋው የላይኛው ክፍል ምን ይባላል ለና የለመኑ እንደነኝ ላል ወይ ደግሞ ኒውሬተር የክፍልፋው የታቻፈል ዲኖሚኔተር ወይ ደግሞ ታተ እንደዋለ አሁን ግዜ የክፍልፋው ዳይግሬስ እንደምንም ስንቀንስም ሳናፋዘም ብዙ ነገሮችን ስንሰራ የክፍልፋው ላልና ታ ትኩረት መስጠት መቻል አለበት የክፍልፋው ላልና ታ ትኩረት መስጠት መቻል አለበት እንግዲህ የተለያዩ ስሞችን እያጠናን እንሄዳለን የተለያዩ ስሞችን አሁን እስቲ እነዚህ ክፍልፋዎች ላይ ላሉ ማን ነው እዚጋ 1 እዚጋ 2 እዚጋ 3 እዚጋ 4 እዚጋ 5 ታታቸውስ 4 4 4 4 4 ነው በአጋጣሚ ግን ሁሉም ተመሳሳይ ምን አለው ከላይ የጻፋቸው በመጀመሪያ ረድፍ የተጻፉት ክፍልፋዎች በመጀመሪያ ረድፍ የተጻፉት ክፍልፋዎች ምን የጋራ ነገር አላቸው ሁሉም ተመሳሳይ ታታ አላቸው ሰም ዲኖሚኔተርስ ላይና እንደነዚህ ያለ ክፍልፋዎች ተመሳሳይ ክፍልፋው ወይ ደግሞ ሲሚላር ፍራክሽንስ እንላቸዋለን ተመሳሳይ ክፍልፋው እሺ ተመሳሳይ ክፍልፋዎች ምንድነው ተመሳሳይ ክፍልፋዎች ማለት ታታቸው አንድ አይነት የሆነ ክፍልፋዎች ናቸው እሺ አሁን ከስር የምናያቸው እዚህ ጋር ከስር የምናያቸው ክፍልፋዎች አሉ አንድ ሶስተኛ አንድ አምስተኛ አንድ ሰባተኛ አንድ ስምንተኛ ናቸው ምን የጋራ ነገር ይታያቸዋል ምን የጋራ ነገር ይታያቸዋል እነዚህ ክፍልፋዎች ላይ ታቶቻቸው የተለያዩ ናቸው ግን ምን አለ ለአሎቻቸው ሁሉ ምን ይባላል ለአሎቻቸው አንድ ናቸው የዚህ ክፍልፋይ ለአሎ አንድ ነው ታቶ 3 ነው ለአሎ አንድ ነው ታቶ 5 ነው አንድ ሰባተኛ ላይ ለአሎ አንድ ነው ታቶ 7 ነው አንድ ስምንተኛ ላይ ለአሎ አንድ ነው ታቶ ስምንት ስለዚህ እንደነዚህ አይነት ክፍልፋዎች ምን እንደገለ የጋራ ነገራቸው ምንድነው ታቱ ላሉ አንድ ነው
ለአዱ አንድ ይሆን ለአላቸው አንድ ይሆኑ ክፍልፋዎች ምን ይባላሉ? አህዳይ ክፍልፋይ። አህዳይ ክፍልፋይ ደግሞ ወይልቦ ዩኒት ፍራክሽንስ እንላቸዋለን። አህዳይ ክፍልፋዎች ወይ ዩኒት ፍራክሽንስ ነው። እንግዲህ የእንግሊዝኛና የአማርኛ ትርጉማቸውን ያግባባችሁ ትሄዳላችሁ ማለት ነው። ይህ ምንድነው? መጀመሪያ እየሉ ከላይ ተመሳሳይ ክፍልፋዎች ናቸው። ተመሳሳይ ክፍልፋዎች ምንድን ናቸው? ሲሚላር ፍራክሽንስ ምንላቸው? ታህታቸው አንድ አይነት የሆነ ታህታቸው አንድ አይነት ሁሉም ተመሳሳይ ታህት አላቸው። እና ከላይ ያየናቸው ክፍልፋዎች ምን ይባላሉ? ተመሳሳይ ክፍልፋዎች ይባላሉ። እሺ፣ ከስር ደግሞ እንደዚህ ለአላችሁ አንድ የሆነ ክፍልፋዎች ደግሞ ምን ይባላሉ? አህዳይ ክፍልፋዎች ይባላሉ። አሁን እንግዲህ ቃላቶች ያው እየበዙ ይሄዱ ነው። ለአላ አለ፣ ታህት አለ። ለአላቸው አንድ ሲሆን አህዳይ ክፍልፋዎች እንላቸዋለን። ታህታቸው ተመሳሳይ ሲሆን ምን ይባላሉ? ተመሳሳይ ክፍልፋዎች ይባላሉ። ይሄ እንግዲህ እነዚህ ሁሉ ታህታቸው ተመሳሳይ አንድ አይነት ነው። ስለዚህ ተመሳሳይ ክፍልፋዎች ወት ሲሚላር ፍራክሽንስ ይባላሉ። እሺ እሺ፣ እንግዲህ ይሄን ነገር በትክክል እንደገባችሁ ለማረጋገጥ አጭር የሆነች እውነት ወይ ደግሞ ውሸት እያልን የምንመለሳቸው ጥያቄዎች ይኖሩናል። እስቲ አብረን እንስራ። እሺ፣ ሀ ላይ ምንድነው የምናየው? አንድ ዘጠነኛ፣ አንድ ስምንተኛ፣ አንድ ሰባተኛ፣ አንድ ስድስተኛ አህዳይ ክፍልፋዎች ናቸው ይላል። ትክክል ነው? አዎ ትክክል ነው። ለምን? አህዳይ ክፍልፋይ ማለት ለአላቸው አንድ የሆነ ክፍልፋይ ስለሆነ ትክክል ነው። እሺ፣ ለ አንድ ዘጠነኛ፣ አንድ ስምንተኛ፣ አንድ ሰባተኛ፣ አንድ ስድስተኛ ተመሳሳይ ክፍልፋዎች ናቸው ይላል። እውነት ነው ውሸት ነው? ኦኬ፣ ውሸት ነው። ለምን ውሸት የሚሆነው? ተመሳሳይ ክፍልፋዎች ታህታቸው ምን መሆን አለበት? አንድ አይነት መሆን አለበት። እነዚህ ግን ታህታቸው የተለያየ ስለሆኑ ተመሳሳይ ክፍልፋዎች መሆን አይችሉም። ስለዚህ ሐሰት ነው። የሚቀጥለው አምሯ አንድ ስምንተኛ እና አንድ ዘጠነኛ ተመሳሳይ ክፍልፋዎች ናቸው ይላል። ተመሳሳይ ናቸው። ተመሳሳይ የሚባሉት ምን ከሆኑ ነው? ታህታቸው አንድ አይነት ከሆኑ ነው። ስምንትና ዘጠኝ ግን አንድ አይነት ስላልሆኑ ይህ ተመሳሳይ ክፍልፋዎች አሉ። ግን ምን ቢባል ነበር ጥሩ? አህዳይ ክፍልፋዎች ቢባል ጥሩ ነበር። እሺ፣ መላይ አንድ ስምንተኛ እና አንድ ዘጠነኛ አህዳይ ክፍልፋዎች ናቸው ይላል። ትክክል ነው። በጣም ትክክል ነው። ለምን? አንድ ስምንተኛ እና አንድ ዘጠነኛ ሁለቱም ለአላቸው አንድ ስለሆነ አህዳይ ክፍልፋዎች ይባላሉ። እንግዲህ ያው እነዚህን ትርጉሞች በደንብ ካየን የመልመጃ 2.2 ማለት የምዕራፍ 2ን ሁለተኛ መልመጃ ትወስዳላችሁ። እንግዲህ መልመጃዎቹን ወስደናል። ቤታችሁ በደንብ ስሩ። እንግዲህ የሚቀጥለው ክፍለ ጊዜ ሲጀምር ደግሞ የእነዚህ መልመጃዎች መልስ በመስጠት ነው የምንጀምረው። እንግዲህ የቤት ስራውን በደንብ መከታተል አለባቸው። እንግዲህ ባለፈው እንደነገርኳቸው ይህን ሙሉ ለሙሉ የምንማረው ነገር ሂሳብን ከመምህር ዘነበ ደነቀ ጋር
በሚለው መጽሐፍ ላይ ሙሉ ለሙሉ ታገኛላችሁ። በተጨማሪም ደግሞ የዩቲዩብ ቻናል ዘነበ ደነቀ የሚለውን ሰብስክራይብ በማድረግ ሁልጊዜ እነዚህን ትምህርቶች በሰዓቱ ያልተመቸው ሰው ሁሉ በዩቲዩብ መከታተል ይችላል። አብራችሁ ስለነበራችሁ አመሰግናለሁ። ፓወር ፕሮብለም ሶልቨር ቡክስ ካስቴር ነጋ ሳታም ቺርስ ይሁንና ፓወር በየአይነቱ ለ78 ፓወር ነው ጉልበቱ ለ9 ለ10 ፓወር ነው ፓወሩ ለ11 ለ12 ፓወር ደረሰለት በተማሪያ ምሩ ፓወር ተጨምሮ ሲያጠኑ ደስ ይላል ሲፈተኑም ቀላል ፓወር ምን ተስኖ ግልጥልጥ ያለ ኖት በደም በተብራ ጥራቱም ያኮራ ጠንቀቅ ያለ ስራ ከዚህ መጻፍ ጋር ልጆን ያገናኙ ልክ እንደተመኙ በፓወር ታግዙ ወደ ኮሌጅ ጉዞ ፓወር ፕሮብለም ሶልቨር ካስቴር ነጋ ሳታም ስልክ 0955 27 27 27